እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የዶሮ ቀይ ወጥ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። አብራችሁኝ ቆዩ። እሺ፣ እዚህ ጋር ወደ 15 ራስ የሚሆን ትልልቅ ቀይ ሽንኩርት አለኝ እና ልጣውና ከትፈዋለሁኝ ማለት ነው። እሺ ሁሉንም እንደዚህ ልጬ ጨርሼዋለሁኝ። አሁን ወደ መክተፉ ነው የሚሄደው። እሺ የተከተፈውን ሽንኩርት ጥጄዋለሁኝ። አሁን እያማሰልኩኝ ውሃውን መጥቶ እስኪጨርስ ድረስ አበስለዋለሁኝ። ሌላ የሚያስፈልገን በርበሬ፣ ዘይት፣ ጨው፣ ትንሿ ቆርቆሮ የቲማቲም ድልህ፣ ቂቤ፣ የመከለሻ ቅመም፣ ኮረሪማ፣ ነጭሽንኩርትና ዝንጅብል የተፈጨ፣ እንቁላል እሳት ላይ ጥጄዋለሁ እየቀቀልኩት ነው እና ተገንጥሎ በደንብ የታጠበ ዶሮ ነው እና እንዴት እንደገነጠልኩት ማወቅ ለምትፈልጉ በሚቀጥለው ቪዲዮ እንለቅላችኋለሁ። እሺ ይሄንን ያህል እያማሰልኩኝ ቶሎ እያማሰልኩኝ አብስየዋለሁ። ውሃውን እንዲህ እንደምታዩት ምጥጥ አድርጎታል። ሽንኩርቱን በደንብ በስሏል እና አሁን ዘይት ጨምራለሁኝ። ዘይት እናንተ እንደምትሰሩት የዶሮ መጠንና እንደምትፈልጉት ነው የምታረጉት። እኔ ወደ 1 ኩባያ የሚሆን ዘይት ነው ያደረኩት እና አሁን ደግሞ ከዘይቱ ጋር እያማሰለን በትዕግስት እያማሰለን መቁላላት አለብን ማለት ነው። ከዘይቱ ጋር እንደዚህ ትንሽ ካጥላላሁት በኋላ አሁን የቲማቲም ድልህ እጨምራለሁኝ። አንድ ትንሹን ቆርቆሮ ነው የማደርገው። ቲማቲም መጨመር ለማትፈልጉ እንዲሁ በበርበሬ ብቻ መስራት ትችላላችሁ። እኔ ግን እጨምርበታለሁኝ። ትንሽ በርበሬውንም ማቃጠሉን ዝቅ ያደርግልናል። እሺ እያማሰልኩኝ ይሄንን ያህል አጥባልቸዋለሁኝ ቲማቲሙን። አሁን በርበሬ ጨምራለሁኝ። ያው በርበሬው እንደምንፈልገው እንደምንሰራው መጠን ነው። ይሄ ግማሽ ኩባያ ነው። 2 ያድርግ ያለሁኝ 3 እያየሁ ደግሞ እጨምራለሁ ማለት ነው። አንድ ኩባያ ከግማሽ ማለት ነው ያደረኩት። እና ብረድስቱ እንዳይዝ ቶሎ እያማሰልኩኝ አበስለዋለሁኝ ማለት ነው። አንዴ ብረድስቱ ከያዘብን የወጡንም ሽታ ጣዕሙንም ለሚያበላሽብንና ተጠንቅቀን ቶሎ ማማሰል አለብን። ያው ትዕግስት ይጠይቃል፣ ግን መጠንቀቅ ይኖርብናል ድስቱ እንዳይዝብን ማለት ነው።
እሺ አሁን ነጭሽንኩርትና ዝንጅብል የተፈጨ ጨምራለሁኝ። እና ኮረሪማ እጨምራለሁኝ። እና አንድ ማንኪያ ቅቤ እጨምራለሁኝ አብሮ ከበርበሬውና ከሽንኩርቱ ጋር እንዲቁላላ። አሁንም በትንሽ ደቂቃ ተጨማሪ ነጭ ሽንኩርትና ዝንጅብሉ አብሮ በደንብ እስኪበስል ድረስ እያማሰልኩኝ አቁላለዋለሁ ማለት ነው። አስፈላጊ ከሆነ ውሃ የሞቀ ውሃ ጠብ እያደረግን እናቁላለዋለን ማለት ነው። እሺ እጄ ሳያርፍ እያማሰልኩኝ በደንብ አድርጌ አቁላልቼዋለሁ። ያው ቪዲዮ እንዳይረዝም ብዬ እየቆራረጥኩኝ ነው የቀረጽኩት እና አሁን ስጋውን እጨምረዋለሁኝ። እና ስጋውን እንደዚህ እየቆራረጥኩኝ ቅባቱ ውስጥ እንዲገባ እጨምረዋለሁኝ። እኔ የምሰራው 2 ዶሮ ነው፣ ለዚህ ነው ስጋው የበዛው። የፈላ ውሃ አለኝ እዚህ ጋር በጣም ትንሽ እጨምርበታለሁ። አሁን ጨው ጨምራለሁ። ያው እናንተ እንደምትፈልጉት ነው ጨውን የምታደርጉት፣ ቤታችሁ እንደሚመቻችሁ እና ቀስ እያደረኩኝ ስጋው እስኪበስል ድረስ አማስለዋለሁ። እሺ አሁን እዚህ ጋር የመከለሻ ቅመም አለኝ። አንድ ሾርባ ማንኪያ የመከለሻ ቅመም እና ቅቤ እጨምራለሁኝ። ጨውን ቀምሶ ማውረድ ነው ማለት ነው። እና እንቁላሉን እንደዚህ ቆረጥ ቆረጥ እያደረኩኝ እጨምረዋለሁኝ። ቅባቱ ቅመሙ ውስጥ እንዲገባ ነው። ይሄንን ይመስላል እንግዲህ ተመልካቾቼ፣ እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ የቻናሌ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ